ከጥቅምት አንድ ጀምሮ በአዲስ መልክ ያገረሸውን የትግራይን ጦርነት ተከትሎ በአፋር ክልል በሺዎች የሚቆጠሩ ዜጎች ችግር ላይ መሆናቸውን የክልሉ ባለስልጣናት አስታውቀዋል። ባለስልጣኑ ስለ አሁናዊ ቀውሱ በስልክ የሰጡትን መረጃ በልዩ መረጃችን አካተናል። ወደ መቀሌ ተጉዞ የነበሩት ሁለት የተመድ አውሮፕላኖች ለምን እንደተመለሱ የኢትዮጵያ መንግስት አሳውቋል። መንግስት ምክንያት ያለውን ጉዳይ በዜናችን እነግራችኋለን። ህወሓት በደቡብ ወሎ ዞን በሐርጌሳና ውጫሌ እንዲሁም አይከተሞች ላይ አስደንጋጭ ነገር ፈጽሟል። ብዙ ሰላዮችም በቁጥጥር ስር መዋላቸው ተሰምቷል። ዝርዝራለን። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እነዚህና ሌሎች ጉዳዮችን አካተን በልዩ መረጃችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቀጣይ መሰልና አዳዲስ መረጃዎች በቶሎ እንዲደርሱ ሰብስክራይብ ማድረግና የደውል ምልክቷን መጫን አትዘንጉ። ይህ ኢትዮታይምስ ነው። ውድ ታዳሚያን አዲሱ የአዲስ አበባ ከተማ አስተዳደር ካቢኔ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ ያሳለፈ። ዛሬ ካቢኔው ባካሄደው አንደኛ አመት የመጀመሪያ ስብሰባው በከተማዋ የፕላን ተግባራዎች ላይ የታዩ ክፍተቶችን ለማረም በሚያስችሉ የመፍትሄ ሐሳቦች ዙሪያ ተወያይቶ ውሳኔ ያሳልፏል። በተመሳሳይ ካቢኔው በህብረተሰቡ ላይ የሚደርሰውን ማህበራዊና ኢኮኖሚያዊ ጫና ለማቃለል ለተለያዩ ተቋማት የበጀት ድጎማ እንዲደረግ ውሳኔ ያሳልፏል። በዚሁ መሰረት የከተማ አስተዳደሩ መዋቅራዊውን የገበያ ሁኔታ ታሳቢ በማድረግ ለሸገር ዳቦ ተጠቃሚ የህብረተሰብ ክፍሎች የ 309 ሚሊዮን 337500 ብር ድጎማ እንዲደረግ ወስኗል ተብሏል። የሜድሮክ ኢንቨስትመንት ግሩፕ እህት ኩባንያ የሆነው ሆራይዘን ፕላንቴሽንም ለተመሳሳይ ዓላማ የ199 ሚሊዮን 837500 ብር ድጎማ እንደሚያደርግ ተገልጿል። ካቢኔው በስብሰባው የተማሪዎች የምገባ ዋጋ ማሻሻያ ሰነድ ላይ ውይይት በማድረግ ለ2014 የትምህርት ዘመን የ1.9 ቢሊዮን ብር ድጋፍ እንዲደረግ መወሰኑም ነው የተዘገበው። በተመሳሳይ በከተማዋ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ከ231 በላይ የህብረተሰብ ክፍሎች የጤና መድህን ሽፋን አገልግሎት ለመስጠት የ144 ሚሊዮን ብር ድጋፍ እንዲደረግም ተብሏል። በተጨማሪም የአዲስ አበባ ከተማ አገር ኳስ ቡድንን የፋይናንስ አቅም ለማጠናከር የሚያስችል የ70 ሚሊዮን ብር ድጋፍ እንዲደረግ ካቢኔው ከውሳኔ ላይ መድረሱን የአዲስ አበባ ከተማ ፕሬስ ሴክሬታሪያት ጽህፈት ቤት መረጃ ያመለክታል። ሜታ ቢራ ፋብሪካ ተሸጠ። የእንግሊዙ ዲያጆ ኩባንያ ሜታ ቢራ ፋብሪካን መሸጡ ተሰምቷል። ከፍተኛ የመንግስት ግብር ዕዳ እንዳለበት የተነገረው ሜታ ቢራ ፋብሪካ ለዓለም አቀፍ ኩባንያ እንደተሸጠም ታውቋል ተብሏል። ርክክቡ በአንድ ወር ጊዜ ውስጥ እንደሚፈጸም የተነገረ ሲሆን ገዢው ማን እንደሆነና በምን ያህል ብር እንደተሸጠ ግን በሚስጥር መያዙም ተጠቁሟል። ሜታ ቢራ ፋብሪካ 3.7 ቢሊዮን ብር የግብር ዕዳ እንደነበረበትና ችግሩን ለመፍታት ከመንግስት ጋር ድርድሮች ቢደረጉም እልባት ባለማግኘቱ ሐራጅ እንዲሸጥ መወሰኑ ከአንድ ወር በፊት ተነግሮ ነበር ተብሏል። የፋብሪካው ባለቤት የእንግሊዙ ኩባንያ ዲያጆ ፋብሪካው ባጋጠመው ችግር ምክንያት ስራ በማቆሙ ያለ ስራ ለተቀመጡ ሰራተኞች በየወሩ ከአንድ ሚሊዮን ፓውንድ በላይ የከፈለ እንደሚገኝም ተገልጾ ነበር። ወደ መቀሌ ተጓዙ የተመድ አውሮፕላኖች በበረራ ተቆጣጣሪዎች ፈቃድ ተከልክለው መመለሳቸውን የኢትዮጵያ መንግስት ገለጸ። ወደ ትግራይ የተጓዙ ሁለት የተባበሩት መንግስታት ድርጅት የእርዳታ አውሮፕላኖች ትላንት አርብ የተመለሱት በስፍራው ካሉ የበረራ ተቆጣጣሪዎች ፈቃድ በመከልከላቸው መሆኑን የኢትዮጵያ መንግስት ማስተዋወቁ ተዘግቧል። በተባበሩት መንግስታት የሰብአዊ ጉዳዮችና አስቸኳይ እርዳታ አስተባባሪ ማርቲን ግሪፊትስ ትላንት ባወጡት መግለጫ የተባበሩት መንግስታት ድርጅት የእርዳታ አውሮፕላን ወደ መቀሌ ያደረገው በረራ በአየር ድብደባ ምክንያት ተስተጓጉሏል ማለታቸው አይዘነጋም። የተባበሩት መንግስታት ድርጅት ከአየር ድብደባዎቹ በፊት ማስጠንቀቂያ ያልተሰጠውም ያሉት ግሪፊትስ ለበረራ አስፈላጊ ፍቃድ ተሰጥቶት እንደነበር ገልጸዋል። ወደ መቀለ የተጓዙት ሁለት አውሮፕላኖች መሆናቸውን የገለጸው የኢትዮጵያ መንግስት ግን በረራው በስፍራው ካሉ የበረራ ተቆጣጣሪዎች ፍቃድ በመከልከላቸው ወደ አዲስ አበባ እንደተመለሱ ዛሬ ቅዳሜ የወቅታዊ ሁኔታ መረጃ ማጣሪያ በተባለው የተረጋገጠ የፌስቡክ ገጽ በኩል አስታውቋል። ከኢትዮጵያ መንግስት ፍቃድ ተሰጥቷቸው ወደ ትግራይ ክልል ዋና ከተማ የበረሩት አውሮፕላኖች በመቀለ አውሮፕላን ማረፊያ የበረራ መቆጣጠሪያ ማማ እንዳያርፉ እንደተነገራቸው የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪች መግለጻቸውን ሮይተርስ ትላንት ዘግቦ ነበር። የተባበሩት መንግስታትና መንግስታዊ ያልሆኑ ድርጅቶች በትግራይ በአማራና በአፋር ክልሎች በሚሊዮን ለሚቆጠሩ የተቸገሩ ሰዎች እርዳታ ለማድረስ ሁሉንም ጥረት እያደረጉ መሆኑን የገለጹት የሰብአዊ ጉዳዮችና አስቸኳይ እርዳታ አስተባባሪው ተለዋዋጭ የሆነ የግጭቱ ጸባይ ግን ይህንን የበለጠ አስቸጋሪ እንደሚያደርገው አስታውቋል።
ተናግረዋል። የኢትዮጵያ መንግስት ትላንት አርብ በአየር በተፈጸመው ድብደባ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት የጦር ማሰልጠኛ ማዕከሉ ኢላማ እንደነበር የወቅታዊ ሁኔታ መረጃ ማጣሪያ ይፋ አድርጎ ነበር። የኢትዮጵያ መንግስት እንዳስታወቀው የአየር ድብደባ ኢላማ የሆነው ተቋም ለአሸባሪው ቡድን ለወታደራዊ ስልጠና ከመዋሉ በፊት የፌዴሪ መከላከያ ማሰልጠኛ ማዕከል ነበር። ይኸው ተቋም ህወሓት ወታደራዊ ስልጠና የሚሰጥበትና የውጊያ ግንኙነት ኔትወርክ ያለበት መሆኑንም መግለጹ አይዘነጋም። ከጥቅምት 1 ቀን 2014 ዓመተ ምህረት ጀምሮ በአዲስ መልክ ያገረሸውን ጦርነት ተከትሎ የአፋር ክልል አንዳንድ አካባቢዎች እንደገና የጦርነት ቀጠና ሆኗል ተባለ። በአሸባሪነት በተፈረጀው የህወሓት ቡድንና በኢትዮጵያ መንግስት መካከል ባገረሸው ጦርነት ምክንያት በሺዎች የሚቆጠሩ ዜጎች ከቀያቸው መፈናቀላቸውን የአፋር ክልል አስታውቋል። ዶች ቬለ ያነጋገራቸው የአፋር ክልል ባለስልጣናት በክልሉና በትግራይ አዋሳኝ አካባቢ በሚገኙ የአፋር ዞን 2 እና ዞን 4 ወረዳዎች ለተፈናቀሉ ወገኖች የድጋፍ ቁሳቁስ ማድረስ ፈታኝ መሆኑን ገልጸዋል። በአፋር ክልል አዋሳኝ አካባቢ የሚገኙ ጭፍራ፣ በርሃሌና መጋሉ ወረዳዎች አሁን ላይ የጦርነት ቀጠና መሆናቸውን ባለስልጣናቱ ገልጸዋል። የአፋር ክልል መንግስት ተጠሪ ኢሳደም ስለ ጉዳዩ ሲናገሩ ጦርነቱ በዚህ ሁለት ሳምንታት ባገረሸባቸው የአፋር ዞን 2ና ዞን 4 ጭፍራ፣ በርሃሌና መጋሉ በተባሉት ወረዳዎች በጦርነቱ ምክንያት በርካታ ሺዎች መፈናቀላቸውን አስረድተዋል። የተፈናቀሉ ሰዎች እዚያው ቅርብ አካባቢ እነሱ ባልገቡበት አካባቢዎች ላይ ያው ተደራጅቶ የአፋር ማህበረሰብ በባህሪው እርስ በርስ የመረዳዳት የመገዝ ባህሪ አለው። የተፈናቀሉትን ጠቅላላ ህዝቡ አስተባብሮ ለነዛ እንዳይጎዳ ክልሉ እየሰራ ያለው ስራዎች አሉ። ፌዴራል መንግስትም እንደዚሁ ቆቅሞ ያው ወደ ነበሩበት እንዲመጣ ጦርነት ይቻልና ችግራችን በጋራ የምንፈጥበት ደረጃ ነው። ምን ያህል ሰው ተፈናቅሏል? እስኪ በአጠቃላይ በተለይ በዚህ በሁለት ሳምንት ውስጥ ጦርነቱ እንደገና ካገረሸ በኋላ መቶ ሺህ በላይ የነበረ ሁኔታ አለ። አሁንም አዲስ ቅርብ ጊዜ ያው ከችፍራ አካባቢ ተፈናቀሉ አሉ። ግን ችፍራ ቅርብ ቦታ ላይ ያው ችፍራ አልተያዘም። ያው ተፈናቃይም እዛ አካባቢ ያው እያደራጀን ያለ ነው። የአፋር ክልል አደጋ አመራር ቢሮ ኃላፊ አቶ መሐመድ ሁሴን በበኩላቸው በጭፍራ ብቻ 35,000 ህዝብ ተፈናቅሏል ያሉ ሲሆን በእነዚህና በሌሎች አዋሳኝ አካባቢዎች ለተፈናቀሉ በመቶ ሺዎች ለሚቆጠሩ ዜጎች ድጋፍ ለማቅረብ ከዓለም አቀፍ የምግብ ፕሮግራም ጋር ከስምምነት መደረሱን ገልጸዋል። አሁኑ በአገረሸው ጦርነትና ግጭት ምክንያት ከዚህ ከጭፍራ ወረዳ ሙሉ ለሙሉ ማለት የሚቻል ደረጃ ነው ጉዳት ያለው። በከፈት ነው መጠጋጣሚያ 35,000 የሚደርስ ህዝብ ከጭፍራ አካባቢ እስካሁን ያለ መረጃ መሰረት ያው በቀጥታም ተጎድቷል። በየጫካም ያሉትን ወደ አንድ ማዕከል እንዲመጡ እየተሰበሰበ ያለበት ሁኔታ አለ። ኦፊሻሊ ለብሔራዊ አደጋ ስጋት ስራ አመራር ኮሚሽን ጥያቄ አቅርበናል፣ ግን እስቲል የደረሰ ነገር የለም። በጣም መዘገየት አለ። መጋዘኖቻችን ላይ የነበረውን ድንኳኑ፣ ፕላስቲክ ሻራዎች፣ ምግብና ምግብ ነክ ያልሆኑ ቁሳቁሶችን ወደ አካባቢ አንቀሳቅሰን ለመከፋፈል እየሞከርን ነው። መጋና አካባቢ ግጭቱ በአዲስ አገርሽቷል። ከ10,000 ህዝብ ላይ ከሶስት ቀበሌ የተፈናቀለበት ሁኔታ ነው ያለው። ተወሰነ እርዳታ ለማድረግ ተሞክሯል። በራሌ ላይ የቆዩ ተፈናቃዮች አሉ። ለእነሱ ግን በተለያየ አካላት የተደረገ ድጋፍ አለ። እሱ ላይ ተሻለ ሁኔታ አለ። በትግራይ ክልል መሆን አቅራቢያ የሚገኘው መጋሉ በውቅሮ ከተማ ትይዩ ያለው በርሃሌና ወረባቦ ወልዲያ ሐራ ገበያን የሚያገናኘው ጭፍራ ከተማ አሁን ላይ ጦርነቱ በአፋር ክልል ከሚካሄድባቸው አካባቢዎች መካከል መሆናቸውም ተጠቅሷል። ውጊያ ያው በበራህሌና መጋሌ ወረዳ እንደገና ይሄ ከባድ መሳሪያ በመድፍና በንትን ያው ህጻናትና ሴቶች ተጨፍጭቋል። እንደገና በሐራ ወልደያ ወደ ጭፍራ የሚወስደው ስባልት መንገድ ላይም እንደዚህ ሶስት ቀናት የፈጀ ጦርነቶች ነበሩ። አጠቃላይ ወደ ጭፍራ እና ወደ ላይ አካባቢ ነው ያለው። ባለፉት ሶስት ቀናት ውስጥ አሁንም የቆመ ነገር የለውም። ህዝቡ ለመመከት ጦርነት ላይ ነው። በከባድ መሳሪያም አብዛኛው ንጹሐኖች ይሞታሉ። ጭፍራ ቅርብ አካባቢዎች ላይም እንደዚህ የነበራቸው ያወደሙት ያዘረፉትም አሉ። ውሃም እንደዚህ በተመሳሳይ ውሃ የሚባል ወረዳ አጠቃላይ አሁን የጭፍራ ይዞ ዲስቲማና ኮኮክሳ ወደ ወርባቦ የወጣው ሀይ ከጭፍራ ጋር የተያዘ ቀን በቀን ጦርነቶች አሉ። ሌላ በራህለም እንደዛ ጥንቅ ሰዎች አሉና ወደ ክልሉ ብዛም ባይገባም ጥንብር አካባቢዎች ላይ ህዝቡ ጦርነት እየመከተ ደረጃ ላይ ነው ያለ። ሰሞኑን በሰመራ ከተማና በሌሎች የክልሉ አካባቢዎች የህወሓትን ወረራ በመቃወም ነዋሪዎች ሰልፍ እንዳደረጉ፣ ለተጎዱና ለተፈናቀሉ ዜጎችም እርዳታን የማሰባሰብ እንዲሁም በየጦር ግንባሩ ለተሰለፉ ድጋፍ የማድረግና በጦርነቱ የሚደርሱ ጉዳቶችን ለዓለም አቀፍ ማህበረሰብ የማሳወቅ ተግባራት መከናወናቸውን ተጠሪው አክለው ተናግረዋል።
ህወሓት ከ300 በላይ መኪኖችን አዘጋጅቶ በሐርጌሳና ውጫ ላይ ያሉ ንብረቶችን ዘርፏል ተባለ። በህዝብ ተወካዮች ምክር ቤት በኩል በሽብርተኝነት የተፈረጀው ህወሓት ከ300 በላይ ተሳቢ መኪኖችን አዘጋጅቶ በደላንታ ሐርጌሳና ውጫ ላይ አካባቢ ያሉ የመንግስትና የበርካታ ግለሰቦችን ንብረት መዝረፉን የአካባቢው ነዋሪዎች መናገራቸውን አዲስ ማለዳ ዘግቧል። ምንጮች የነገሩኝ ሲል አዲስ ማለዳ እንደዘገበው ባለፈው ሳምንት ሽብርተኛ የተባለው ህወሓት ሐርጌሳና አካባቢውን በመቆጣጠር ቁጥራቸው በግልጽ ያልታወቀ የአካባቢው ነዋሪዎችን ለሞት እንደዳረገና ከ300 በላይ ተሳቢ መኪኖችን አቀርቦ የግለሰብና የመንግስት ንብረቶችን ወደ ትግራይ ክልል ዘርፎ ማጓጓዙን ነው። ከሐርጌሳ እስከ ውጫሌ ድረስ እንዲሁም በደላንታ በኩል ከ300 በላይ የሚሆኑ ለዕቃ መጫኛ አገልግሎት የተዘጋጁ ተሳቢዎችን በየአስፓልቱ ዳር አይተናል የሚሉት ሰሞኑን ከአካባቢው ወደ ደሴና ባህር ዳር ያቀኑ ነዋሪዎች ሽብርተኛ የተባለው ህወሓት የግለሰቦችን ቤት እየከፈተ የተለያዩ ዕቃዎችንና እህሎችን ጭምር እየጫነ መሰንበቱን ያመለከቱት። በሽብርተኝነት የተፈረጀው ህወሓት ባሳለፍነው ጥቅምት 8 ቀን 2014 ከደሴ ከተማ 60 ኪሎ ሜትር ርቀት ላይ የምትገኘውን የአምባሰል ወረዳ ዋና ከተማ ውጫሌን መቆጣጠሩን ያብራሩት ወደ ደሴ የመጡ የከተማ ነዋሪዎች ቁጥራቸው በውል ያልታወቀ በርካታ የሐብሩና የሐይቅ ከተማ ነዋሪዎች ወደ ደሴ እየተመሙ መሆናቸውንም ተናግረዋል። ከዚህ በፊት በቅሎ ማነቂያንና ፀሐይ መውጫን ተቆጣጥሮ የቆየው ታጣቂ ቡድኑ ባሳለፍነው ጥቅምት 8 2014 የደላንታ ዋና ከተማ ወገልጤናንም መቆጣጠሩን የገለጹ ሲሆን የደላንታ ሆስፒታል ማሽኖችንና መድኃኒቶችንም ጭምር በመኪና ጭኖ ወስዷቸዋል ብለዋል። በአካባቢው የነበረው የመከላከያ ሰራዊት አካባቢውን ለቆ ከወጣ በኋላ ነው በሽብርተኝነት የተፈረጀው ህወሓት ደላንታን የተቆጣጠረው የሚሉት ነዋሪዎቹ መከላከያው አካባቢውን ሲለቅ ምንም አይነት ተኩስ አለመኖሩ ህወሓት ያለመሰናክል እንዲገባ ሳያግዘው አልቀረም ሲሉ ነው አስተያየታቸውን የሰጡት። ነዋሪዎቹ እንደገለጹት ከሆነ በሽብርተኝነት የተፈረጀው ህወሓት ከሶስት ሳምንታት በፊት በጋሸና አካባቢ የደረሱ ሰብሎችን አጭዶ እየወሰደ ቢቆይም ከሳምንት በፊት በደረሰበት የአየር ኃይል ጥቃት አካባቢውን ለቆ እንደወጣ አመላክተዋል። አዲስ ማለዳ ዘገባውን ባዘጋጀበት ጊዜ አካባቢው በተደጋጋሚ በቡድኑ ቁጥጥር ስር እንደዋለና በድጋሚ ዘረፋ እያከናወነ መሆኑን መረዳት እንደተቻለ ዘግቧል። ነዋሪዎቹ አክለውም ታጣቂ ቡድኑ ተቆጣጥሮት የነበረውን ቦታ እንዲለቅ ተደርጎ መቆየቱ የህዝቡ እርዳታ ስላለበት ነው በሚል እሳቤ አሁን ላይ አካባቢውን በድጋሚ ሲቆጣጠር በንጹሐን ላይ አስከፊ ጥቃት ከመፈጸሙም በተጨማሪ የግለሰብ ቤቶችንም አንድ በአንድ እየፈተሸ ንብረቶችን እየጫነ ነው ብለዋል። በጋሸናና በላሊበላ መካከል በሚገኘው ድብኮ አካባቢ እንዲሁም ዋድላ ደላንታና ጫና አካባቢ ይህ ዘገባ በተዘጋጀበት ወቅት በከባድ መሳሪያ የታጀበ ጦርነት መከፈቱ የተመላከተ ሲሆን በዚህም ቁጥራቸው በውል ያልታወቀ ንጹሐን ሴቶችና ህጻናት ተገድለዋል ተብሏል። የዘገባው ምንጮች አያይዘውም በጋሸና በሚገኘው አምባ ጋሸና በሚባለው አካባቢ በሽብርተኝነት የተፈረጀው ህወሓት ምሽግ እየሰራ መሆኑን ጠቁመዋል። አካባቢው በድጋሚ በቁጥጥር ስር መሆኑን ጥቃቱን ይበልጥ አስከፊ አድርጎታልና መከላከያ ሰራዊቱ እንኳን ሊመክትልን ያዝ ለቀቅ እያደረገ ለአስከፊ ግድያ አሳልፎ እየሰጠን ነውና መንግስት ኃላፊነቱን የማይወጣው እስከ መቼ ነው ሲሉ ጠይቀዋል። አክለውም ሽብርተኛ የተባለው ህወሓት እየሰነዘረ ያለው የንጹሐን ጥቃት እስካሁኑ ለየት የሚያደርገው ገጽታ መኖሩን የገለጹ ሲሆን ይኸውም በተለይም በአምባሰል ወረዳ የታጣቂ ቡድኑ ከባድ መሳሪያ በተደጋጋሚ መተኮሱን ተከትሎ በርካታ ንጹሐን ለህልፈት ህይወት መዳረጋቸውን የጠቆሙት በሐይቅ ከተማ በሽብርተኝነት የተፈረጀው የህወሓት ቡድን 40 ሰላዮች በመገኘታቸው የአካባቢው ሰዎች ወደ ደሴ ከተማ እያቀኑ መሆናቸውን ያመለከቱ ሲሆን የደሴ ከተማ አስተዳደር አበበ ገብረመስቀል ምንም እንኳን የተፈናቃዮች ብዛት እየጨመረ ቢመጣም እስካሁን በደሴ ከተማ ምንም አይነት ጥቃት አልተፈጸመም ብለዋል። አክለውም የአካባቢው ሚሊሻ ታጣቂና ወጣት በማደራጀት ጥቃት ለመሰንዘር የሚገሰግሰውን ቡድን ለመመከት ዝግጅት ላይ መሆናቸውን ያመለከቱት በዘገባው ላይ ወደ ደቡብ ወሎ ዞን ኮሚኒኬሽን ኃላፊ ሰይድ አህመድ ስልክ የተደወለ ቢሆንም ኃላፊው ግን ስልክ ሊያነሱ ባለመቻላቸው ጉዳዩን በማስመልከት ሀሳባቸውን ማካተት እንዳልተቻለ ተገልጿል።